تهدسو خيمانو تايدل قدوس سينودوسنا يبيتا كريستيان شومامنت لتهدسو طياقيوچ يسطوت ملس مندنو سلالنا زينا سلاليلوش گودياوچ يازنلاچو مرجاوچ آلو ابراچون اسكا مچرشاو قويو يالن حليم مندمنلو يهن فيديو ستجمرو لايك ادرگاچو جمرو لچانالاچن ماديس يوناچو يوتيوب چانالاچن سبسكرايب مادرگنا يدول ملكتوان مچان لزلاقي بيتسبنتاچن يتقمال يالن ود يازنلاچو مرجاوچ نالفالن گيتازي فوز انديارگون بدن بارگو نمي فوز ጌታ ግማሽ አንካስ አርጎ አይፈውስም ከፈወሰ በደም እንዳንሶ ኢታያ አይ ተየኛ ሲንዲኖ አንስ ሶስት ይበቃል እንደሱ አይደለም እንደሱ አይደለም ኢየሱስ በደም ነው መጽሐፍ ቅዱስ ምን ይላል ኢየሱስም ዳሰሰው ሰውየውም አጥርቶ አየ ይላል አጥርቶ አየ ማለት የኢየሱስ ፈውስ እንደዛ ነው ለማለት አንዳንድ ዞንዶም ኮንፈረንሱ ሲያልቅ ጭራሽ ማያይም ማለት የግራቱም ኮንፈረንስ ላይ የኮንፈረንስ ባውዝ አለ እዛ ላይ ቢያንስ ጣት ታያለ ትራቁማ ምናምን ያለው ያያ አውልቅ መነጽርን እርገጠው ስበረው ብሎ ነገር ይል ሐኪም ነው ያዘዘልን መነጽርን አው ሄድና ቼክ ተደረግ ሐኪሙ ጣለው ካለ ጣል ነው እኔ አላዘዝኩልን መነጽር እኔ ጸልዬ ስበረው አይባል ነውር ነው ወደ ገሃነም እንደምትሄዱ ሶስት መልእክቶች ይህን መልእክት በማዘጋጅበት ጊዜ በአንድ ጉባኤ ላይ አንድ ግሩም ስብከት አጋጠመኝ ከሱ ስብከት የተወሰደውን አንድ ክፍል አነብላችሁ ወዳለሁ ያለንበት ዘመን ላይ በብዙ ወንዶችና ሴቶች ላይ የምናየው እጅግ በጣም የህሊና ቀላልነትና መጥፋት አለ እጃቸውን እንደመታጠብ ያህል አቅለውት ታላቅ ኃጢአት ሊሰሩ ይችላሉ ከዚያም እንደ ተራ ስራ ለሰሩት ኃጢአትና በደል ከልባቸው መጸጸትን ሳይጸጸቱ ቤተክርስቲያን ስለተመላለሱ ለተቸገረ ስለሰጡ የስህተትን አስተሳሰብ ለማስወገድ በቂ እንደሆነ አድርገው ሲወስዱት ይታያል ብዙዎች በዚህ ጉባኤ ውስጥ አሉ ረጅም እድሜን ያሳለፉ ለማስተዋወስ የሚያፍሩባቸውን ከመቶ በላይ ኃጢያቶችን ይሰሩ ነገር ግን በመስራታቸው አልተጸጸቱ በኃጢያቱ ከመፈር ይልቅ በሰዎች መታወቁ ብቻ የሚያሳስባቸው በእውነት በእግዚአብሔር መንፈስ የነቃሰው የኃጢያቱ ትዝታ እንደ እሾህ ይወጋዋል ኃጢያታቸውን ሊቋቋሙት አይችሉም ነገር ግን በተቃራኒው ብዙ ሰዎች አንድ ሺህ የተሳሳቱ ድርጊቶችን እየፈጸሙ በውስጣቸው እፎይታ ይሰማቸዋል ምናልባትም አንዳንዶቻችሁ በሞት ለተቀደሙ በጣም አጭር ጊዜ ውስጥ ሆናችሁ ነገር ግን በኃጢያት መጫወት የማትተው ኃጢያትም በእናንተ ላይ የሚጫወትባችሁ አላችሁ እግዚአብሔር ለነዚህ ሰዎች በተለያዩ ምልክቶች ማስጠንቀቂያ ያሳያቸዋል ነገር ግን ያስተውሉም የሚል ስብከት ነበር የሰማሁት መጽሐፍ ቅዱስ ሲኦል የሚባል ቦታ እንዳለ ይነግራናል መጽሐፍ ቅዱስ በሰውኛ አምሮ ለናሰው የማይቻለን ድቅድቅ ጨለማ የሚባል ቦታ እንዳለ ነግሮናል ያም የእግዚአብሔር ፍቅር የሌለበት ቦታ የእግዚአብሔር ቸርነት የሌለበት ቦታ ዘላለማዊ የመከራ ቦታ እንዳለ መጽሐፍ ቅዱስ ይነግረናል ስለዚህ ኦል የሚነገሩ ስብከቶች እንበዛም አይሰበኩም ነገር ግን በየቤተክርስቲያኑ በየጉባኤው ለህድገታቹ 10 ደረጃዎች መልካም ባለ ማግኘት 5 እርምጃዎች ባለ ጠጋ ለመሆን 3 መሮች ሚሊየነር ለመሆን 7 እርምጃዎችን የመሳሰሉ ስብከቶችን እንሰማለን ወንድምና እህቶቼ ኢየሱስ ክርስቶስ በመስቀል ላይ በታላቅ ስቃይ ውስጥ አልፎ የሁሉንም ሞት የሞተልን ውድ መኪና እንድንነዳ አይደለም ወይም የዓለም ድልዎትን ህይወት እንድናጣጥም አይደለም እርሱ ያንን ያደረገልን የዘላለም ህይወት እንድናገኝ ህይወት ሊሰጠን ነው ስለዚህ እነዚህ ሁሉ ቁሳዊ ስብከቶች ወደ ጎን እንተዋቸውና ስላስፈላጊው ነገር እንነጋገር ገነትና ሲኦል ይህን አረጋግጥላችኋለሁ ከ80 አመት በኋላ በባንክ አካውንታችሁ ውስጥ ገንዘብ መኖሩ አለመኖሩ አያስጨንቃችሁም አንዳንዶቻችሁ እንደውም በባንክ አካውንታችሁ ካለው የታጨቀ ገንዘብ ይልቅ በዚያን ጊዜ ሆናችሁ ያሁኗ ጊዜያችሁ 20 ደቂቃ ትርጉም ተሰጣችኋለች መጽሐፍ ቅዱስ ግልጽ ነው ሁላችንም ከእግዚአብሔር ወዳለን ልንሰርዘውና ልንቀይረው ደማንችለው ቀጠሮ እየሄድን ነው የዕብራውያን መጽሐፍ ምዕራፍ 9 ቁጥር 27 እንዲህ ሲል ይናገራል ሰው አንድ ጊዜ ሊሞት ከዚያም በኋላ በፍርድ ፊት ሊቆም ተወስኖበታል ሲኦል ሊወገድ የማይችል ዘላለማዊ እውነታ መሆኑን ይነግረናል ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 እና 6 ደግሞ እንዲህ ሲል ይናገራል በእምነታችሁ የጸናችሁ መሆናችሁን ለማረጋገጥ ራሳችሁን መርምሩ ራሳችሁን ፈትኑ ኢየሱስ ክርስቶስ በውስጣችሁ መሆኑን አልተገነዘባችሁምን አለበለዚያ በፈተና ወድቃችኋል ማለት ነው እኛ በፈተና ለመውደቃችንን እንደምትገነዘቡ ተስፋ እናደርጋለን ሲል ይናገራል ራሳችንን የመመርመር ልማድ ካዳበርን በእምነት መሆናችን ወይም አለመሆናችንን እንገነዘባለን በመጽሐፍ ቅዱስ መሰረት አንድ ሰው ወደ ሲኦል እንደሚሄድ የሚያሳዩ ምልክቶች አሉ እና ከነዚህ ውስጥ ለዛሬ 3ቱን እንመለከታለን
አንደኛው ኢየሱስ ብቻውን ወደ መንግስተ ሰማያት መሄጃ መንገድ መሆኑን ችላ ማለት ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 9 እንዲህ ሲል ይናገራል፣ በሩ እኔ ነኝ፣ በእኔ በኩል የሚገባ ሁሉ ይድናል፣ ይገባል፣ ይወጣልም፣ መሰማሪያም ያገኛል ሲል ይናገራል። ኢየሱስን ችላ ማለት መርጣችሁና ወደ መንግስተ ሰማያት እንደምትሄዱ መጠበቅ በፍጹም አትችሉም። ወደ መንግስተ ሰማያት የሚወስደው ብቸኛው መንገድ ኢየሱስ ክርስቶስ ብቻ ነው። እደግመዋለሁ፣ ወደ መንግስተ ሰማያት የሚወስዱት ብዙ መንገዶች አይደሉም፣ ነገር ግን አንድ መንገድ ብቻ አለ፣ እሱም ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 9 የሚለን ኢየሱስ እሱ ብቻ በሩ እንደሆነና በእርሱ የሚገቡት ብቻ ይድናሉ ይላል። ሰዎች በሌሎች መንገዶች ወደ መንግስተ ሰማያት ለመግባት ሲሞክሩ ይታያል። ነገር ግን ወደ መንግስተ ሰማያት የሚወስደው ብቸኛው መንገድ ኢየሱስ ክርስቶስ ስለሆነ ቅር ይላቸዋል። መዳናችሁን ለመግዛት ኢየሱስ የከፈለውን መስዋዕትነት ካልተቀበላችሁ እናንተ ክፉ ሰው ናችሁ። ምንም ያህል ስነ ምግባራዊም ሆነ መልካም ምግባር የሚንጸባረቅባችሁ ብትሆኑ መልካም ስራ ብቻውን ማንንም ሰው መንግስተ ሰማያትን እንደማያስገባ ልብ ልንል ይገባል። መንግስተ ሰማያት የታሰበላቸውና የተዘጋጀላቸው በክርስቶስ አማኞችና በእርሱ በማመን በጸጋ ለዳኑት ብቻ ነው። የኤፌሶን መጽሐፍ ምዕራፍ 2 ከቁጥር 8 እስከ 9 እንዲህ ሲል ይናገራል፣ እናንተ የዳናችሁት በእምነት አማካኝነት በጸጋው ነው፣ ይህም የእግዚአብሔር ስጦታ ነው እንጂ በእናንተ ሥራ የተገኘ አይደለም፣ ማንም ሰው እንዳይመካ፣ የመዳን ጸጋ የተገኘው በሥራ አይደለም ሲል ይናገራል። የክርስትና እምነት ሰውን ያማከለ እምነት ሳይሆን ክርስቶስን ያማከለ እምነት ነው። መዳናችን ሙሉ በሙሉ የተመሰረተው ኢየሱስ በመስቀል ላይ ባደረገው ነገር ላይ ነው። ማናችንም ብንሆን በሥነ ምግባራችን ወደ መንግሥተ ሰማያት የምንሄድ አይደለንም። ነገር ግን ወደ ሰማይ የምንሄደው የመዳንን ስጦታ ስለተቀበልን ነው። የተወደዳችሁ ወንድምና እህቶቼ፣ ማንም ቢሆን ወደ መንግስተ ሰማያት ለመግባት ስነ ምግባር በቂ አይደለም። የሰው ልጅ የቱንም ያህል የዋህ ቢሆን፣ አዛኝ ቢሆን ከኢየሱስ ክርስቶስ ውጪ ወደ መንግስተ ሰማያት ለመግባት ሌላ መንገድ ቢፈልግ ወይም ብትፈልግ ያን ጊዜ እነርሱ በገሃነም የሚታሰሩ ይሆናሉ። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ ሲል ይናገራል፣ ኢየሱስም እንዲህ ሲል መለሰለት፣ መንገድና እውነት ሕይወትም እኔ ነኝ፣ በእኔ በኩል ካልሆነ በቀር ማንም ወደ አብ የሚመጣ የለም ሲል ይናገራል። እግዚአብሔር ለቆርኔሌዎስ መልአክ እንደላከ ሁሉ ለእኛም ይህንን መልእክት እየላከልን ነው። ስለዚህ ይህን የምንሰማ ሁሉ ልብ እንበል። ወደ መንግስተ ሰማያት ለመግባት ሌላ መንገድ መፈለግ ወደ ተሳሳተ ቦታ እንደሚሄዱ ትልቅ ምልክት ነው። ሁለተኛው ምልክት ከመዳናችሁ በፊት ከነበረው ጋር ተመሳሳይ የሆነ ህይወትን መኖር ነው። የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 23 እንዲህ ሲል ይናገራል፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማይ አይገባም። ወደ መንግስተ ሰማይ የሚገባው በሰማይ ያለውን አባቴን ፈቃድ የሚፈጽም ነው። በፍርድ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራትን አላደረግንምን ይሉኛል። እኔም በዚያ ቀን በጭራሽ አላውቃችሁም፣ እናንተ ክፉ አድራጊዎች ከእኔ ወዲያ ራቁ እላችኋለሁ ሲል ይናገራል። ይህ የመጽሐፍ ቅዱስ ክፍል ወደ መንግስተ ሰማያት እንደሚሄዱ በሰዎች አንደበት የተረጋገጠላቸው እነሱም ቅዱስ መስለው ለመታየት ይኖሩ እንዳሉ ይገልጥልናል። ነገር ግን በእውነቱ ምንም የሚያረጋግጡበት ምክንያት የላቸውም። ማረጋገጫቸው ሁሉ ሐሰት ነው። ለዛም ክርስቶስ በመጨረሻው ፍርድ ቀን በጭራሽ አላውቃችሁም እናንተ ክፉ አድራጊዎች ከእኔ ወዲያ ራቁ ይላቸዋል። እኚህ ሰዎች ራሳቸውን ከማታለል በቀር ምንም የሚያደርጉት ነገር የለም። እንደነዚህ አይነት ሰዎች ዳግመኛ መወለዳቸውን በእውነት ያምናሉ፣ ነገር ግን ዳግም አልተወለዱም። ታዲያ ወደ ገሃነም እንደምትሄዱ ግልጽ ማሳያ ምንድን ነው? ዳግመኛ ከተወለዳችሁበት ጊዜ ጀምሮ በህይወታችሁ ምንም አይነት ለውጥ ሳይታይ ሲቀር ሲሆን እናንተ ዳግመኛ መወለድ አልቻላችሁም፣ እናም በህይወታችሁ ላይ ምንም አይነት ለውጥ አይኖርም ማለት ነው። ዳግመኛ ከመወለዳችሁ በፊት የምትዋሹ የምትሰርቁና አታላይ ከነበራችሁና ዳግመኛ ከተወለዳችሁ በኋላም ደግማችሁ የምትዋሹ የምትሰርቁና አታላይ ከሆናችሁ ራሳችሁን መርምሩ። ወንድምና እህቶቼ፣ ክርስቲያኖች ዳግም ከተወለዱ በኋላ ለአንድም ሰከንድ ያህልም እንኳን ኃጢአት አይሰሩም እያልኩ አይደለም። አስምሩበት። እርግጥ ነው እንደሚያደርጉ ሁላችንም እናውቃለን። ነገር ግን እኔ እያልኩ ያለሁት መንፈስ ቅዱስ ወደ ህይወታችሁ ሲገባ በአሮጌው ኃጢአት ውስጥ ብትወድቁ እንኳን ንስሐ እንድትገቡ ወይም እንድትጸጸቱ የሚያደርግ ለውጥ በህይወታችሁ ውስጥ ሊኖር ይገባል ነው። ይህ ሲሆን ደግሞ በኃጢአታችሁ ላይ በአምላካዊ ሐዘን ተሞልታችሁ ነበር እንጂ ኃጢአትን በመስራታችሁ የምታገኙት ደስታ ኖሮ አይደለም ማለት ነው። ስለዚህ ኢየሱስ ይናገራችኋል፣ ኃጢአትን ስትወዱና ለሰራችሁት ኃጢአት ምንም አይነት የጸጸት ስሜት ሳይሰማችሁ ሲቀር ራሳችሁን መመርመር እንዳለባችሁ ትልቁ ምልክት ነው። ለኃጢአታችሁ ኃላፊነት ከመውሰድና የእግዚአብሔርን ምሕረት ከመፈለግ ይልቅ ሁሌም ራሳችሁን ለማጽደቅና ለበደላችሁ ሰበብ የምትሰጡ ከሆነ ራሳችሁን መመርመር እንዳለባችሁ ማሳያ ነው።
ቀናችሁን በኃጢአት ዙሪያ ካቀዳችሁ ወይም ወደ ኃጢአት መንገድ ከወጣችሁ ራሳችሁን መመርመር እንዳለባችሁ ማሳያ ነው። ክርስቲያኖች ኃጢአትን እንደሚሰሩና እነሱም ጉድለታሞች እንደሆኑ ግልጽ እንዲሆንላችሁ ፈልጋለሁ። አሁንም ልድገመው፣ ማንም ሰው በስነ ምግባሩ ምክንያት ብቻ ወደ መንግስተ ሰማያት አይሄድም። ወደ መንግስተ ሰማያት የምትገቡት ነፃ የሆነውን የመዳን ስጦታ በመቀበል ብቻ ነው። እዚህ ላይ የኔ ነጥብ በቀላሉ ይሄ ነው። ህይወታችሁን ለክርስቶስ ከመስጠታችሁ በፊት የነበራችሁ ህይወት ከሰጣችሁትም በኋላ ካለው ህይወት ጋር ተመሳሳይ ከሆነ ፈጥናችሁ ራሳችሁን መመርመር አለባችሁ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 እንዲህ ሲል ይናገራል፣ በእምነታችሁ የጸናችሁ መሆናችሁን ለማረጋገጥ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ኢየሱስ ክርስቶስ በውስጣችሁ መሆኑን አልተገነዘባችሁምን? አለበለዚያ በፈተና ወድቃችኋል ማለት ነው ሲል ይናገራል። ሶስተኛው ምልክት ገሃነም አለ ብሎ አለማመን። የዮሐንስ ራእይ ምዕራፍ 21 ቁጥር 8 እንዲህ ሲል ይናገራል፣ ነገር ግን ፈሪዎች፣ እምነተ ቢሶች፣ እርኩሶች፣ ነፍሰ ገዳዮች፣ አመንዝሮች፣ አስማተኞች፣ ጣዖት አምላኪዎች፣ ውሸታሞች ሁሉ እጣ ክፍላቸው በዲን በሚቃጠለው በእሳት ባህር ውስጥ ይሆናል፣ ይህም ሁለተኛው ሞት ነው ሲል ይናገራል። እናንተ አመናችሁም አላመናችሁም መርዝ ይገድላል። እናንተ አመናችሁም አላመናችሁም እሳት ያቃጥላል። እናንተ አመናችሁ አላመናችሁም ገሃነም እውነት ነው። ከመካከላችን ለአምስት ሰከንድ ያህል ብቻ ሲኦልን ብናይ ሁላችንም አገልጋይ እንሆናለን። ማንም ወደዚያ እንዳይሄድ የተቻለንን ሁሉ እናደርጋለን ብዬ በእውነት አምናለሁ። ሰዎች ሲኦል የሚባል ቦታ እንዳለ ካመኑ ህይወታቸውን በተለየ መንገድ ይኖሩ ነበር። ለዚህም ያለአዛርና የባለጸጋው ሰው ታሪክ ጥሩ ምሳሌ ነው። የገሃነምን እውነታ በትክክል ብናውቀው ወደዚያ እንዳንሄድ ራሳችንን እናስተካክል ነበር። ነገር ግን ቀድሞውንም በእግዚአብሔር መንገድ የምትሄዱ ሰዎች ከሆናችሁ ለእናንተ የተዘጋጀላችሁ መንግስተ ሰማይ ስለሆነች ደስ ይበላችሁ። ይሄ ኃላፊነት የአንድ ቤተ ክርስቲያን ኃላፊነት ነው፣ ሰውን ወደ እግዚአብሔር መንግስት ማምጣት። ምክንያቱም ለምሳሌ ምግብ ብትሰራ ምግብ የምትሰራው ለማን ነው ሲባል ለሚበላ በላተኛ ነው። ድጋሚ እንዲመጣ አድርገህ መስራት ነው ያለብህ። አንዳንድ ሱቆች አይተህ እንደሆነ ያዩክና ሚስማር ስንት ነው ስትል ሚስማር የሚሸጠው 10 ብር ሆኖ ሳለ 15 ብር ነው ይሏል። ምንም ምርጫ ስለሌለ 15 ብር። ዳግመኛ እዛ ሱቅ ትሄዳለህ? አትሄድም፣ በፍጹም አትሄድም። ለምን ሲባል ሰዎቹ ከአንተ ዘንድ ህይወታቸው ይቆረጣል። ሰውንም ማድረግ ያለብህ ነገር ቢኖር በዚህ በመንፈሳዊ ሪልም ውስጥ ማድረግ ያለብህ ነገር ቢኖር አንድና አንድ ነው። በደምብ ስሙ፣ አንድና አንድ ነው። የሚቀጥለው ህይወታቸውን አስቀጥለክ ልትሰራቸው ያሰብካቸው ሶስት ነገሮች፣ ቤተ ክርስቲያን ኃላፊነት አራት ነው ያላት፣ የመጀመሪያው ማምጣት ነው ብያለሁ። የሚቀጥለው ሶስት ነገሮች ለማስገባት ሰዎቹን መጀመሪያ በምትሰጣቸው የኢምፕሬሽን ወይንም ደግሞ የምትሰጣቸው የወንጌል የማዳን ጉልበት የወንጌል ያለክ አቅም ወይም ደግሞ ወንጌልን በግራሚውም በቀኝምም ያለህን አቅም በሙሉ ሰውየውን ወደ እግዚአብሔር መንግስት አምጥተክ መትከል እንዳለብህ ይገባሃል። ስለዚህ ሀሳብክ እሱ ነው የመጀመሪያ። ሙሉ ሀሳብክ ያገኘኸው ሰውን ሁሉ መጋበዝ ነው። እንደ እድሜ፣ እንደ ጾታ ክሚሆን፣ እንደ ማንነት፣ በየትኛው መንገድ ይሁን ያገኘኸውን ሰው ለምሳሌ የቤተ ክርስቲያኑ አካል ከሆን መስራት ያለብህ ነገር ሰውን ወደ እግዚአብሔር መንግስት ማምጣት። ክፍል ሶስቱ ላይ ይሄዳሉ። አሁን ትምህርተ ስላሴን አልካድን፣ ትምህርተ ስጋዌን አልካድን። ምንድነው ክህደታችን? ምንድነው ያጠፋነው ጥፋት? ምንጊዜም ቢሆን በቤተ ክርስቲያን ውስጥ ተሐድሶ መኖሩ አይቀርም። ምንጊዜም ተሐድሶ ማለት ምን ማለት ነው? ተሐድሶ የእግዚአብሔር ስራ ነው፣ የሰው ስራ አይደለም፣ የመንፈስ ቅዱስ ስራ ነው። ተሐድሶ ሃይማኖት አይደለም፣ የተበላሸን ነገር ወደ ቀደመው መልኩ መመለስ ነው። አላስፈላጊ የሆኑ ባዕድ ትምህርቶችን ከቤተ ክርስቲያን ማስወገድ ማለት ነው። የማይታደስና የማይለወጥ እግዚአብሔር ብቻ ነው። ቅዱስ ሲኖዶስና የቤተ ክርስቲያን ሹማምንት ለተሐድሶ ጥያቄዎች የሰጡት መልስ ምንድን ነው? አሁን ይውላችሁ፣ ቤተ ክርስቲያን ወንጌልን ለመሆኑ አትሰብክም ትላላችሁ አይደለም የሚባለው? እንደኛ ማን የሚሰብካለ? ከበሮ ይናገራል፣ ጸናጽሉ ይናገራል፣ መስቀሉ ይናገራል፣ አውደ ምሕረቱ ይናገራል፣ አለባበሳችን የማይናገረው ነገር የለም። ችግሩ ያመን ነገሩ ሳይሆን ምን አለ ማለት ነው፣ ኦሪትን ከአዲስ ጋር ከአዲስ ኪዳን ጋር መቀላቀል። ታቦት እኮ በአሁኑ ዘመን አያስፈልግም ተብሎ ሲባል እንዴ ሄድ ዘጸአት ላይ ተመልከት፣ ዘጸአት 25 የቅዱሳን ምልጃ እኮ አሁን እኮ አያስፈልግም፣ ኢየሱስ ክርስቶስ ሊቀ ካህናት ነው፣ እግዚአብሔር ጋር ታርቀናል፣ ምን አልተጣላም፣ አሁን ምን ያደርጋል? እንዴ ሄድ አብርሃም ሲጸልይ አላየህም እንዴ? ከዛም ደግሞ ሌሎች ይጨመሩበታል። መቀላቀል የሚገርማችሁ አስቀድሜ እኔ አዋሳ ያው የምትኖሩ ሰዎች ታውቃላችሁ፣ ገብርኤል ቤተክርስቲያን አለ። አሁን በጣም ታንጹ ምናምን ትልቅ የሆነው አሚን ከአመታት በፊት ነው አክቹዋሊ እዛ ይሄድ ነበረ ምናምን እና በቃ ኢቭን እየተሰበከ በቃ ከዝናብ ሁሉ ንቅንቅ አለልም። ምክንያቱም እግዚአብሔር እየተሰበከ እንዳትንቀሳቀሱ የሚል ነገር አንድ ጊዜ ስብከት ውስጥ ስለሰማው በቃ ታዘዛለሁ ብዬ እዛ ቆሜ
ከዛ ደግሞ ዛ ቅዳሴ ሲያልቅ ወጥቼ ደግሞ እኚህ ባህታውያን አሉ ከቤተክርስቲያን ጋር ከቤተክርስቲያኑ ጋር ማይስማው አንዱ ባህታዊ ሲሰብክ በቃ ለ8 ሰዓት አፈና ከፍቼ ነው የሰማሁት ለ8 ሰዓት ፊቴስ ኪጠቆር ድረስ ማለት አንድም የተናገረው ነገር ግን በቃ ራሱን በእንትም መምታቱ ምናምን ጽድቅ መስሎኝ ከዛ በቃ ታየኝ ፈጽሜ ያንን ሰው ያንን ጽድቅ ለሰራው እንደማልችል ታየኝ የሚገርማችሁ በዛ ሁሉ ለምምልልስ ውስጥ የፈለገ ነገር በቃ ቤተክርስቲያን ሄድኩኝ አስቀደስኩኝ ተሳለምኩ ሰገድኩ ምን አልኩና እዚህ ሁሉ ውስጥ ግን ጽድቅ የሚባለው ነገር እንደሌለ ነው ያውቃለሁ በሞት ቀጥታ ሲኦል እንዲጠብቀኝ ያውቃለሁ ምንም አሹራንስ አልነበረኝም ከበዚህ ሁሉ ስራ ማለት ነው ኢማጂን አንድም አሹራንስ የለኝም ከዛ ምን ሆነ አሁን የኔ እህት ጌታን አስቀድማ አገኘችና እኔ አንድ ቀን እሁድ ወጣ ስትሄድ እንደው ምን እንኳን ሹክ እንዳለኝ አላውቅም ብቻ ያው ታለም ከመላችሁኛ ቤት ሰራው ከተሰራ ከነበረችው ከሷ ጋር በጣም የሌለ ፍሬንድሺፕ ስለጀመሩ ይመስለኛል አንድ ቀን እንደዚህ እሁድ ቀን ሹልክ ብላ ስትወጣ በአቋራጭ መንገድ ተከታትዬ ሄድኩና ሳያት አማኑኤል የሚባል የፕሮቴስታንት ቸርች አለ አማኑኤል ቸርች ስትገባየዋትና በቃ እኔ ዛሬማ ይሄን ነገር እቤት ተናገሬ ይፈነዳል አልኩና ሄጄ እቤት ተናገርኩ ከዛ አባቴ በጣም እንደዛ ነገር ላይ ሲሪየስ ነበርና እሱም ያው ጌታ ይመስገን ወደ ጌታ ሄዷል አሁን ከ ጌታን ከማግኘቱ በፊት ሁለት አመት በፊት ነው ጌታን የሚያገኘው ብዙም ያው ብዙ አልገባም ወደዛ ውስጥ ነገር ግን ስትመለስ በቃ ተጠበቀኳት በር ላይ አባቴንም ነግሬዋለሁ እሱም ሬዲ ነበር ተጠበቀኳት መጣች አስገረፍኳት ስትገረፍ እጅግ ደስ አለኝ በቃ እኔ ጽድቅ ነበር የሰራሁት በሰዓቱ ማለት ነው በቃ ከቸርች ዝሉ ይዛ ደብቃ ይዛ የመጣችውን ሁሉ ፈትሸን መጽሐፍ ቅዱስን ይዘን ማለት ነው አስገረፍና እኔ አስገረፍኩት ይዤ መና በቃ ደስን ያለኝ ማለት በዛን ሰዓት ለድንግልም ለገብርኤልም ሚካኤልም በቃ የማቃቸው ለማቃቸው ሁሉ ቅዱሳን ግብር የሆነ ነገር የሰራው ነው ይመስለኝ ከዛ ምን ሆነ ግን ያም ሆኖ ጽድቅ የሚባል ከቶን ውስጥ እንደሌለ አቀረኝ አሁንም ቢሆን በሞት ከዛ በመጨረሻ ግን የሆነ ቀን ላይ ታለምላችሁ እኛ ቤት ውስጥ መጥሰራ አይነበረችው አሷ ቁጭ አድርጋ ወንጌልን በደንብ ነገረች እሚገርማችሁ አንዳች መጽሐፍ ቅዱስን አላቀ ሃይማኖትኝነት መንፈስ እንደሆነ መታቆት እዚህ ጋር አንዳች መጽሐፍን አላቀ የድንግል እኔ ከዛ ወገብርኤል የምናም ብዬ በቃ ሲጥስክል ድረስ ነበር መከራከራት ኢማጂን ምንም አንድ ስነኝ አላቀ መጽሐፍ ቅዱስ ላይ በሰዓቱ አንድ ስነኝ ቤኒ እየተቃጠላለሁ ባይ ቤኒ እየተቃጠላለሁ አንዴ ማስታወቂያ የምር በእንባ ሰበከችኝና በዛን ሰዓት እኔ ደግሞ በቃ ያለከሰችም ስለነበረ አይ በቃ እሺ ዝም እንድትል መቼ ሰዓት ሊስት ምናም ብዬ ከዛ ግን ልቤ ተከፈተ እና ዝም ብዬ ሰማዋትና እሺ ጸልይልኝ አልኳ እጄን አነሳው ከዛ ጸልይችልኝ ጌታን በዛ ሚንስ ተቀበልኩኝ እሚገርማችሁ የተቀበልክ ጄናን ስቼ እየጸለይችልኝ እኔ ራሱ ማልቀስ ጀመርኩ አላወቁ እንደማለክስ በሰዓቱ ከዛ ጸልየን ስንነሳ እንዴት ነው እንደዚህ ልበላችሁ ዘመናችሁን ሙሉ በጣም ትልቅ ነገር ጫንቃችሁ ላይ ተሸክማችሁ ከዛ ያን ስታወርዱት ያለው ሰላም እና አረፍት አይነት ይሄ ካናታችሁ ለሆነ ነገር ተንከባሎ ሲወድቅ የሚሰማችሁ ረፍትና ስሜት በቃ ረፍትና ሰላም አይነት ስሜት በውስጤ ደግሞ ሙሉነት እናንተዬ ከዛ ፍትነሰነሳ በጌታ በኢየሱስ እኔ አዲስ ፍጥረት ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አዲስ ፍጥረትነት እስኪታወቅ በስጋ እስኪታወቅ የሆነ ነው የሆነ እና ከዛ በኋላ ያው የደህንነት ትምህርት ጥምቀት እና የመሳሰሉትን እንግዲህ በአማኑኤል ቸርችም ከዛ ደግሞ
ኢቫሱ የሚባል አገልግሎት ነበረ በተማሪዎች ፌሎሺፕ ውስጥ በዛም ተመረጥ ተመቄ ጨረስኩ ይሉ ብላችሁና የሚገርመው እቺ ሴት እግዚአብሔር ዘመንን ቆጥሮ ይመጣል እቺ ሴት ዛሬ በወሬ በወሬ ነው ሰማውት ያው ብዙም እንትን የለኝም ካለችና ባገኛት ደስ ባለኝ በባርካት ግን በወሬ በወሬ ሲሰማ ያው እሷም ተዳሪዛ ሁሉ ነገር ቀንቶላት ካናዳ ውስጥ እንደምትኖር አውቃለሁ ልጅም ወልዳለች ምናምን ሲባል ሰምቻለሁ anyways ጌታ መልካም ነው እና እኔ ከኦርቶዶክስ ቤት የወጣሁት ባጭሩ መደምደሚያ ሲሰጥበት ከኦርቶዶክስ ቤት የወጣሁት ምክንያቱም ጽድቅ በስራ አይደለም ኤፌሶን ምዕራፍ 2 ላይ እንደሚነግረን ጸጋው በእምነት አድኖአችኋልና እሱም ከራሳችሁ አይደለም ማንንም እንዳይመካ ከስራ አይደለም ማንንም እንዳይመካ ስለዚህ ያንን ጽድቅ እንድቀበለው ዘንድ ነው ኢየሱስን የተቀበልኩት ከዛም ይወጣውት 80 ስግደት ብትሰግዱ 1000 ስግደት ብትሰግዱ ዘመናችሁ ሙሉ ራሳችሁንና ፊታችሁን ለእግዚአብሔር ብላችሁ ብትቋጭሩ ገደል ብትገቡ ተራራን ብትፈነቅሉ ጽድቅን ማንንም ሰው ሊሰራው እንዳይችል ነገር ግን አብ ብቻ ያከበረው አንድ ጌታ ኢየሱስ አለ እርሱን በማመን ግን ፍጹም የሆነ የእግዚአብሔር ጽድቅ በስጦታ መልክ ስለተሰጠኝ ነው ከኦርቶዶክስ ቤት የወጣሁት ሌላ ነገር የለም ማንንም ሰው ገንዘብ አይሰጠኝ ምንም በዛን ሰዓት ገንዘብ ማስፈልገኝ ነበር ምንም ቢሰጡኝ ምንም አላደርገው እኔ በቤት ውስጥ ነው ያደኩት ጌታን ከተቀበልኩ በኋላ ኤክስቴንድድ ፋሚሊ ምናም ይባለው በጌታ ኢየሱስ በቃ ከአባቴም ጋር ተጣላው ለሁለት አመት ሳናወራ ቤት ውስጥ ቁጭ ብለን ኖረናል አጎታ ከስት ድሮም ይወዷችሁ ምናምን እና እዚ ጋር ምናምን በቃ ከኛ ጋር እንዲናድርግ የሚሏችሁ ሁሉ ይሸሻችኋል ነገር ግን ከጊዜ በኋላ ደግሞ አንድ ባንድ ይለቀማል አባቴም ያው ልቡና ደንድኖ አደንድኖ ጌታ በጣም በቃ አስጨናቂ ሆነ በሞትና በህይወት መካከለ አይነት ውስጥ ገብቶ ነው ከዛ በመጨረሻ ጁን ተጌታ ሰጥቶ በሁለት አመት ጊዜ ውስጥ ወደ ጌታ የሄደውና ጌታ ጽድቃችን ስለሆነ ነው እንጂ ሌላ ነገር የለም እርሱ ስለኛ የተሰቀለው ክርስቶስ ስለኛ የተገባውን እኛ ላይ የተገባውን በእኛ መካከል ቃል ነበረው ቃል ሆነው እሱ ስጋን ተሞልቶ እውነትንና ጸጋን ተሞልቶ በእኛ አደረ አሜን በእኛ አደረ በስጋ ሆኖ ማለት ነው እርሱን ጌታ ነው ኃጢያትን እግዚአብሔር ሲቀጣ አንድያ ልጁን ራሱን የቀጣበት እኛ ሊደርስብን የተገባው እርሱ ላይ ስለአደረሰው እርሱ ላይ የደረሰው ሁሉ ደግሞ እርሱ ስለአሸነፈልንና ከሞት ተነስተ ሕያው ሆኖ እኛም ደግሞ ያንን ህይወት ስላካፈለን እኔ ስላካፈለኝ ለዛ ነው የመጣሁት ከኦርቶዶክስ ውስጥ ክላስ ደግሞ ብዙ ተረት አለ አሁን በማናቀው ነገር እንዴት ነው መንጸድቅበት ይሄን ብታደርጉና ባታደርጉ ገድላቱን በሉ ድርሳናቱን በሉ አይ ዶንት ኖ በቃ ያልተጻፈና ያልተተረከ ነገር የለም እንግዲህ አሁን ሰው ሁሉ ናውቆ መዳን ካለበት እንግዲህ እሱ ሁሉ እንዴት ተሰብስቦ ያውቃል እግዚአብሔር አብ ግን መዳንን በአንድ ልጁ በክርስቶስ ኢየሱስ በአንድ ልጁ ጽድቅን በአንድ ልጁ ህይወትን በአንድ ልጁ መንገድን በአንድ ልጁ አንድ ልጅ በአንድ ልጁ አንድ አካል ውስጥ ነው ሁሉን አስቀምጣለን አንድ አካል 10 80 ሺህ 60 ምናምን አይነት ድርሳናት ውስጥ አይደለም መዳንን ያስቀምጣልን ጽድቅም ያስቀምጣል አንድ ልጁ እርሱን በማመን እንግዲህ የእግዚአብሔር ጽድቅ ተካፋዮች ነው ለዚህ ነው የወጣው ኤርሚያ ከኦርቶዶክስ ቤተክርስቲያን ኢየሱስ ጌታ ነው ተባረኩ